ዛሬ በእናውራ ፕሮግራም ትልልቅ ባለሙያዎች ነው ይዤ የመጣሁትኝ። አሪፍ ቆይታ እያደረጋችሁም እንደሆነ ተስፋ አለኝ። እና ደርዬ፣ ከአንተ በላይ እናትህ ኮሜዲ ናቸው ኮሚክ ናቸው ተባልኩ። ከዛ ነው ወይ የወሰደው ኮሚክነቱን? ደሬ ይባላል። በጣም ኮሚክ ናት። ጎበዝ ናት። ያው ያቀታል። በጣም ኮሚክ ናት። ጎበዝ ናት። ከእሷም ሊሆን ይችላል አንዳንድ ነገሮች በእሷም ወጥቼ ሊሆን ይችላል። ያው እንደዛ። በጣም ጎበዝ ናት። በጣም ታስቅም። ምን በጣም የሚያዝናን ክስቲ ከእናትህ ምን ስልክ ሲደወልላት ሁሉም ደዋይ ደረጀ ነው። ደረጀ ነህ አንተ አሁን የምትደውል? ደረጀ ነህ የምትለው ነገር ያስቀኛል። ሁሉም የደወለው ላይ ደረጀ ነህ፣ ስልኳ ሲጠራ ደረጀ ይሆናል እስኪ ነው የምትለው። እና የፍቅራቸውን አንዳንዴ ደግሞ እንትኑ ላይ በጣም ነው የምታስቀኝ። ስልክ ተደውሎላት ቀዩን ነክታ ነው አንስተው። አንድ ቀን እኔ ልብስ እያሰጣው እነሱ ቤት መጣው ማለት ነው። የዛን ጊዜ አላቃትም። ደረጃ ለማዘር ስል ውይ ፍልፍሉዬ ገና መጀመሪያ ማለት ነው። ማን እንትና ማን ነው ምትኩ ምትክዬ አራት ስም ጠርታ ሸርዬ ቸርያለ ታስቃለች። ዛሬ የሆነ ሰውም ጠይቅልኝ ብሎኝ አንድ ጥያቄ። ማ ተመልካች? ተመልካች አይደለም ከጓደኛ የኔ አለቃ ከሰለሞን አስመላሽ ጋር አንተ ሰለሞን አስመላሽ ሀብቴ ሆናችሁ ሜክሲኮ ላይ ዝናብ እየዘነበ ሁሌ ነው ያንተ ስም ሲነሳ በቃ እሱ ትዝ እያለኝ ነው የምስቀው ይላል። እና ዛሬ እስቲ አገኘሁህና ከአንተ ሄድን ነበረ ሜክሲኮ ራስ ግሪን የሚባል ቦታ አለ። ሁሌ ከቲቪ ስንወጣ ራስ ግሪን ነበረ የምንሄደው እኔ ሀብቴ ተስፋዬ ሰለሞን አስመላሽ። አንድ ቀን ከታክሲ እንደሆነ ዶፍት አለ። በቃ ምንም መጠለያ የለም። ተግባር የተደበደብን ወደ ራስ ግድን እየሄድን ሀብቴ ወደ ኋላ ቀርቶ ወይኔ ደረጃ አለኝ። ጫማዬ እኮ ውሃ ስገባ ሲል ምን ያስቸኩላል ስልክና መብራት ይቀረዋል። ሰለሞን ይህንን ሁል ጊዜ ይስቃል። ከዛ በኋላ እስከ ዛሬ ነው የሚስቀው። ስልክና መብራት ይቀራል ሰለሞን ነው ገና ያስገባ እኔ ታሪክ አስረስዬ ያንተም እናት ከደሬ እናት ባልተናነሰ ኮሚክ እንደሆኑ ሰብቻለሁ። አዎ በጣም ኮሚክ ናት። ይገባታል ደግሞ ማለት ቀልድ ይገባታል። በጣም እንግዳ ተቀባይ ናት። እኔ ደግሞ እንደዚህ ደግሞ ታውቃለች መሰለኝ አልማዝ አቦዬ ማለት ነው እናቴ ከዘጠኝ ነን ቤት ውስጥ ያለ ነው። ለእኔ ታሪክ ትነግረኛለች፣ አንዳንድ ነገሮችን ትነግራለች። ማንበብ ትወዳለች፣ ያው የቄስ ልጅ ስለሆነች ማንበብ ትወዳለች። እና ራሷም ኮሚክ ናት። በቃ ጨዋታም ትወዳለች፣ ታውቃለች። ደሬን ደግሞ በጣም ነው የምትወደው። ባለፈው እሷ ብቻ ሳይሆን እንዳለ ቤቱ ተነቃነቀ፣ መኪና ተገጨ የተባለለት በቃ ረብሻ ነበር እኛ ቤት። እና በጣም ነው የምትወደው እና ነግሬያለሁ። ስለዚህ መልእክትን አስተላልፍ። ወይዘሮ አልማዝ አቦዬ እንኳን ለትምህርት ባህል በሰላም አደረሰሽ። እልፍዬም እንኳን አደረሰሽ። እልፍዬም እንኳን አደረሰሽ። እሺ። እና በጣም ኮሚክ ናት። መጽሐፍ ታነባለች። እንግዳ መቀበል በጣም ትወዳለች። ሁሉም ሰው አሁን ሰፈራችን ተለዋውጧል። ብዙ ሰው በዚህ በቤት እንትን ግማሹ ፈረንሳይ ግማሹ ምናምን ወጥቷል። እና እኛ ቤት ሳይደርሱ አይሄዱም ሁሉም ሰዎች ማለት ነው። እና እናቴ እንግዳ ተቀባይ ናት። እኔን ደግሞ በደንብ ሼፕ አድርጋኛለች። በዲሲፕሊንም በምንም ማለት ነው። እሷ ባትሆን እኔ መረን ነበር የምሆነው። እና ቀስ ያ ሳስቸግር ምናምን ቆይ ሲያድግ ይተዋል ትል ነበር። እና ሲያድግ ይተዋል የሚለው ነገር ያው በፊት የማደርገው ነገር አስቸጋሪ ነገር ነበርኩ መሰለኝ። እና እናቴን አመሰግናለሁ፣ በጣም ወድሻለሁ። በጣም እናመሰግናለን። እሳቸውም አንተን የመሰለ ድንቅ ባለሙያ ስላበረከቱልን። ደሬ እኔ አንተን ፊትህን እያየው መሳቄ ነው የሚመጣው በእውነት። ኳስ ትጫወታለህ አይደል? በጣም ኳስ እንደምትወድ ድሮ ሰማሁኝ። እና አሁን ደግሞ አርቲስቶች ትጫወታላችሁ አንዳንዴ አልፎ አልፎ ነው በማህበር ተደራጅተው እዛ
አራት ኪሎ ጋር ያለው ሜዳው ጋር ይጫወታሉ። ያው ናርጅና ስላገኘን ትንሽ አንሩጥ ስንፍና ነው ግን አሉ ሁሉም አርቲስቶች በደንብ ጥሩ ቡድን አለ። ሰኞ ሰኞ ዛሬ በዓል ነው። ሰኞ ሰኞ አሁን ከነገም ረፍት ተደርጎ ሰኞ ትሬኒንግ ያደርጋሉ። በጣም አሪፍ ነው። ይሄ አንድ ጊዜ ከባለስልጣን ጋር እግር ኳስ ልንጋጠም እና ስታዲየም ስንለው የቦክስ ጓንት ይዞ መጥቶ እግር ኳስ እኮ ነው የተባለው ተባለ። እግር ኳስና ቦክስ አይለይ ለሌላ እንትን ባይወድቁ ብዬ ነው ባይወድቁ በዛች አጋጣሚ ካላገኘ ናቸው የት እናገኛቸው? አለም ነው አሴ ነው ዘንቀል ያሳቀ አሰስ አልሰማም እንዴ ኳስ ኳስ መሆኑ ምናምን ብሎ በጣም ከባል ጠረጋ ስንጫወት ሁሉ መዝናኛዎች ነበሩ። አሪፍ ጊዜ ነው ያሳለፍ። የሆነ ጊዜ ግን አንድ ከክፍለ ሀገር የመጣ በረኛ ሆኖ ደሬ ኳስ መጫወት እንድቶ ሲስቅ ነበር ሜዳ ውስጥ ተባልኩ። ምን አይነት እናት እንዳንተ በደምብ አንዱ አለም ነው ነፍሱን ይማል አንዱ አለም ነው እዛ ሸበሌ ጎን ከሰለሞን አስመላሽ ወንድሞች ጋር ጫወታለሁ። የኛ 51 ቀበሌ ነው፣ እነሱ 32 ናቸው። ኃይለኛ ፉክክር ነው ያለበት እና አንዱ አለም የኛ በረኛ ነው። ብዙ የሰለጠነ አይደለም ግን ለነብሱ አይሳሳም። ሲወረወር ሲመለስ ከብረቱ ጋር እየተጋጨ ነው የሚመለሰው። አንዴ ብረቱን ይዞ ቅጣት ምት ሊመታ ሸፍኑ እያለ ነው እንደዚህ ዝጉ ሸፍኑ እያለ ዳኛው ነፍቶ ኳሱ ተመቶ ገባ። ዳኛ ሳልዘጋጅ ነው ፎቶ ቁልቢ መሰለ ፎቶ ልክ ነው ያለው አለ ዳኛ። አሎ ዳኛ ሳልዘጋጅ ነው ፎቶ ልክ ነው ያለው። ታሪክ ብዙ ታሪክ ነው። አሁን በቀደም አንዱ መንገድ ላይ አግኝቶ የጠየቀኝ ስለሱ ማለት ነው። እንደውም ብጽፎ ብዙ ጊዜ አብሽቼ ስገባ አንዴ ደረጀና ሀብቴ ምን እንዳሉኝ ታውቃለህ ብሎ የሚነግሩኝ ነገር እዛ ነገ ጽፏለሁ ከነገ ወዲያ ጽፏለሁ እያልኩኝ እንደው ለማስታወሻ እንደዚህ አሁን እንደጻፍሹ ማለት ነው። እነዚህ ልጆች የሚነግሩኝን የሚሰማውን ለምን አይሰሩትም ብዬ የአንዱ መጽሐፍ አንዳንድ ነገሮች የሚለውን በግድ ነው የጻፍኩት። ጽፌዋለሁና ቆንጆ መጽሐፍ ነው የጻፈው እና ብዙ እንደዚህ አይነት ገጠመኞች አሏቸው። በጣም በጣም ብዙ እናሳተመዋል እና እንጠብቃለን በጉጉት። አሁን በቅርብ ምን አለኝ አንድ ጊዜ ደረጀ ይረሳል እንጂ አለኝ። አንድ ልጅ ደረጀ ይረሳ ይሆናል እንጂ እስኪ ንገረው አለኝ። አንድ ጊዜ በኳስ የተጫወቱ ዛ 53 ነው 52 ቀበሌ ያለ እንደዚህ ያነሳና ወረወርና በጭቃ መጥተዋል ደረጀን። ከዛ ደረጀ በሁለት ጊዜ መጥቶ ለጠፈበት እና ኳስ ጨዋታው ተበተነ ምናምን አለ። እውነት ድብድብ ተነስቶ እየተመራ ነው። ስለዚህ በቃ ደቂቃውን እያለቀ ስለሆነ መበጥበጥናል። አዎ ብዙ ጎል ገብቶባቸው። አዎ እነ ሰለሞን ቀበሌ ግን ዳሬ እንዴት ደፋልክ? እዛ በድግ አድርጎ አይደፋርኩ ለጠፈብኝ። ጭቃ ክረምት ነው ለጠፈብኝ። እኔ አንስቼ ለጠፍኩበት። ከዛ ፍላጎት ደመሲያውን አሜሪካ ነው ጣም ኳስ ተጫዋች ብሔራዊ ቡድን የተጫወተ በድግ አድርጎ እኔን የለጠፈብኝን ሊለጥፍ ሲል አምጣው ሌላ ተጫዋች እነዛ ሰጠውና ፍላጎት ጭቃ በሽብር የሚገዛ መሰለኝ ሌላ አድቦለቦለ ለስረታል ሌላ አድቦለቦለ። እና የእግር ኳስ ጨዋታ ላይ በጣም ብዙ የሚያዝናኑ ነገሮች አሉ። በተለይ ሸበሌ ጎን ያለችው ሜዳ ብዙ ነገር ያሳለፍንባት ናት። ብዙ ነገር በቃ አሰልጣኛችን ሪጎሬ ሲመታ ጋሻ ለማየው ነፍሳቸውን ይማር ለዋንጫ ብደርስ ውስጥ የሪጎሬ የተለማመዱ ፍጹም ቅጣት የምትሆነውን ስንመታ ፎሪ ነው። ለዋንጫ ቢሆን በቃ አስበለታችሁን ነበር። ቁጭ አርግ አምጣ ኳሱን አለው። ቁጭ አርገው እጅ ፎሪ ላኳት ላት ክንድ የሚባል ጓደኛ ጋሻ ለማየው እጅ ፎሪ እኮ ነው የወጣው ዝበል ኳሱ ጥንካሬ ኑረው እንጂ የት የሚሄድ ፈነው ጠንካራ መሆኑ ጠንካሬ ነው እንጂ የት የሚሄድ። እንደዚህ እዛ ሸበሌ ሜዳ ላይ ብዙ አሳልፈናል። ለአይኔ እኮ ያንን እንዴት ደፈረ ያልኩት ለመሰለ ድብድብ አልወድም ብሎ ብዙ ቦታ ስለሚናገር ይተረኩስና ይሸሻል። ማን ስድስት ቁጥር ነኝ ጸብ ከተነሳም ስለምገለግል ጫፍ የሰባት ቁጥር 11 ወደ ይሄ በረኛ ጋር ምናምን አሉ ነው ከውጭ ነው የሚገቡት ለድብድብ ስድስት ቁጥር ነኝ እኔ። መሀል ዳኛውን ሊጠብቅ ፖሊስ ወይ አቤት ጥበቃ ሲመጣ ከዳኛው ጋር ነኝ።
ያዙኝ። ያው የተ ቲክቶክ ላይ ያለው በጣም ብዙ ያየው ነው። አሁን እንኳን በቃ እንደ ተሸወድኩ ገባኝ ማለት ነው። በቃ ተሸውጃለሁ። አሁን ቶሎ አየር ላይ ቀየርኳትና ዳኞቹም አራቱም ዳኞች እኔ አስተያየት ቢሰጡት እኔ ላይ ነው፣ ሁለቱም እኔ ላይ ነው ወረዱብኝ ነው እሺ። ከዛ አሁን እኔ ዳንስ መሆን አለበት ውድድሩ የተጠራሁት በዳንስ ነው። እዛ ቀን የደነስ ነው ዳንስ ነው እስካሁን የሚያስተላልፉት የሚገራረብ ዳንስ። እኔ እንደዛ ነው። እኔ አሁን እኮ አየሁት ጤነኛ ነን ግን እኔ አስገራ ገብቶኛል። እንደዛ ነው ዳንስ አይደል? የከበቡ ዳንስ ነው ትዝ ይለኛል። ከንተስ እንደሚለው እንደሚል የኔ ኤሌክትሪክ ነው አንገፋ መንቀጥቀጥ እዛ እንደዚህ አይነት ነገር አለ ማለት ነው። አስረስዬ ኢቲቪ ላይ አብሮ ኪሰራ የነበረ ሰው አንድ ጥያቄ ጠይቄው አለኝ። የልጆች መዝናኛ ላይ በብዛት ትሰራ ነበረ እና በአጭር ጊዜ ነው አለኝ አሞራው የተባለ ተከታታይ ድራማ ላይ የጎዳና ተዳዳሪ ሆነ ነበር የሰራኸው እና ሳስበው አሁንም ስለሚገርመኝ ነው አለ። እንግዲህ ዛሬ ይመለስለታል። እንዴት ነው ወዲያው ከኮሜዲውም የህጻናት ስራ ከመስራትም በአንዴ የጎዳና ተዳዳሪ ሆነ ስትሰራ አልከበደህም ወይ? መጀመሪያ መሰለኝ የሰራሁት ጎዳና አሞራው የሚል ስራ የሰራሁት እና አሞራውን ከዛ በፊት መጀመሪያ አሞራው መሰለኝ ቅደም ተከተሉ አላውቅም፣ ግን የወጣቶች ፕሮግራም አዘጋጅ ሰለሞን አስመላሽ ስክሪፕቱን አየው ትሰራዋለህ ያለ ያውቃል እንደምሰራ እችላለሁ አልኩት። በደንብ እችላለሁ ታቀናጀዋለህ ይሄን ነገር አለኝ። አሁን ከዛ እስክንዲው ተብሎ የመጀመሪያውን ክፍል ሲያሳይ ያው የህዝብ አስተያየት ቁጥር ሁለት ቁጥር ሶስት እያለ ስድስተኛው ላይ ስንደርስ ያው የጎዳና ያው ኦብዘርቭ ማድረግ አለንም ካራክተሩን ያው የአሞራው ካራክተር ማለት ነው። ብዙ ጊዜ ወይም ድሩዬ ወይም የሆነ ሰው አክት አለ ሆኖ የእንትኖች ሚኒባስ ላይ የሚጠሩት አለ። አሁን የጫማ መንገድ ላይ የሚሸጡት ጫማ ትራምስ ይባላል። ስንት ነው ትና ምናምን የሚሉት አለ። ቋንቋ ምንኛ እንደሆነ አታውቅም፣ ግን የሚያወጡት ድምፅ አንድ አይነት ነው። አምስት መቶ የነበረውን አራት መቶ ስድስት መቶ የሚለው ዘጠኝ መቶ እንዳታልፉት ብላለ። ይህ ማታ ማታ የሚጮቱ ማለት ነው። እና ስልጠና የተሰጣቸው ይመስልሻል? የእንትኖች ደግሞ የታክሲ ረዳቶች ደግሞ ሚት አጣራል። የእነሱ ደግሞ ሌላ ስልጠና ይመስልሻል? እና ያንን ታጠኛለች። እና የጎዳናው ደግሞ እንደዚህ ምናምን አራዳ ምናምን እናቴ እንደዚህ ምናምን የሚለውን ነገር ካራክተር መጀመሪያ ያስኩኝ። ከካራክተሩ ቀጥሎ ያው ስክሪፕቱን ጻፍኩ። ሰለሞን አስመላሽ ነው እስከ ስድስት ክፍል የቀረጸልኝ እና በጣም ፌመስ ሆን ነበር። ተወዷል በጣም ትዝ ይላል። በጣም እሷን ካራክተር አልረሳኋትም ነበር እና አሁን በቅርብ እዛ ሰራዊት ፊልም ላይ የአባዩ ፊልም ላይ ትንሽ ፓርት ነው የተጫወትኩት። አንድ ደቂቃ ከሰባ ሰከንድ መሰለኝ። አሁን በቅርብ እንደውም የካስት ትንሽ የለውም በሚል በዚህ ሲያቀርቡት ነበር ቴሌቪዥን፣ ሬዲዮ ሰዎች ነገሩኝ ማለት ነው። እና የአሞራውን የሰራት ድሮ ነው፣ ግን አሁን እዚህ ሰማያዊ ፈረስ ላይ ያችን ካራክተር አለች። ጽፏታል ሰራዊት ጽፏታል። ና እኔ የሰራዋት ያችን ዛሞራውን ነው እዛች ጋር ያስቀመጥኩት።